ሰላም ጋይስ ዛሬ ማሳያችሁ በስልካቹ ላይ መጫን ያለባችሁ እጅግ በጣም ጠቃሚ አፕሊኬሽን ነው ማሳያችሁ ፓይተንን ፕራክቲስ ማድረግ መፈልጉ ከሆነ ማለት ነው ምን ብለን ሰርች እናደርጋለን ፓይድሮይድ ፓይድሮይድ 3 IDE for Python 3 ብለን ሰርች እናደርጋለን በዚህ መልኩ ይመጣልናል ከዛን ኢንስቶል ሚሊዮን በመንካት ኢንስቶል እናደርጋለን ማለት ነው ይሄንን ስንጭን ፓይተን በስልካችን ኤቭሪዌር በኮምፒውተርም ፕራክቲስ ማድረግ እንደምትችሉ አይኖ ግን በስልካችሁ ኤቭሪዌር ፕራክቲስ ማድረግ ትችላላችሁ ማለት ነው ዊዛውት ኮምፒውተር በዚህ መልኩ ኢንስቶል ታደርጋላችሁ ሌላው ጋይስ ይሄ ፓይተን እንዲሰራላችሁ ደግሞ የሚረዳ ፕላጊን አለ እሱን ፕላጊን እናወርዳለን ምን ብለን ሰርች እናደርጋለን ፓይድሮይድ ሪፖዚተር ፕላጊን የሚለውን ዳውንሎድ እናደርጋለን ማለት ነው ይሄ የሚጠቅመን የቀደም የጫነውን እንዲሰራለን የሚያደርግ ፕላጊን ነው ስለዚህ ኢንስቶል እናደርጋለን ማለት ነው የምትገኙት ፕሮግራመር አኪያ የቲክቶክ ቻናል እና hageezakiya ቻናል ላይ ነው ይሄ ቅምሻ ነው ዩቲዩብ ላይ በፓርት እና ቲክቶክ ላይ በፓርት ለቃለው የናንተ የሚጠበቀው ቤተሰብ መሆን ብቻ ነው ፓይተንን ፕራክቲስ ለማድረግ የምትፈልጉ ደግሞ ሰዎች ይሄንን ለጓደኞቻችሁ ሼር በማድረግ ፕራክቲስ ማድረግ ትችላላችሁ ከዛን አፕሊኬሽናችንን እንከፍታለን ያው እዛጋ ፓይድሮይድ 3 የሚለውን አፕሊኬሽን ክሊክ እናደርጋለን በዚህ መልኩ ፈርስት ታይም እንደዚህ መጣላችኋል ስለዚህ አዲስ ናችሁ ወይስ ምን ለመስራት ነው የሚለውን ፎርም ማምላት ትችላላችሁ እኔ አዲስ ስላልሆንኩኝ አዲድ ስሞል ፕሮጀክት የሚለውን ክሊክ አደርጋለሁ እዚህ ጋር ዳርክ ይሁን አይሁን የሚለውን ነው እኔ ዳርክ እንዲሆን ፈልጋለሁ ምክንያቱም ማታ ፕራክቲስ ስለማደርግበት ብራይትነሱ እንዳይጎዳኝ ነው በዚህ መልኩ ፎርም ማምላት ትችላላችሁ እዚህ ጋር ያዘኝ ኮኔክሽን ነው ስለዚህ ችግር የለውም ኤክስ አድርግቼ ማለፍ ይችላል እናንተ ግን ፎርም ነው ሙሉት የመጀመሪያ ኮዳችን ምንድነው የሚለው ፕሪንት ልክ እንደማንኛውም ፕሮግራሚንግ ሄሎ ወርልድን ዲስፕሌይ እናደርጋለን ይሄ የመጀመሪያችን ኮድ ነው ማለት ነው ደብል ኮት ውስጥ በዚህ መልኩ ደግሞ ከጎን የምፈልጓቸው አይነት ሲምቦሎች አሉ እነሱን መምራት ትችላላችሁ ስክሮል ያረኩ ያሳያችሁ ነው ታች ላይ ስለዚህ ደብል ኮታችንን እንጽፍና ደብል ኮታችንን እንጽፋለን ሄሎ ወርልድ ብለን እንጽፋለን ዲስፕሌይ ለማድረግ በክብ በቢጫ ያለችዋን ክሊክ ስናረጋት በዚህ መልኩ ዲስፕሌይ ይሆናል ማለት ነው ይሄ ማለት ኮምፒውተራችን ላይም ዲስፕሌይ ልክ በዚህ መልኩ ነው ፓይተን ዲስፕሌይ የሚሆነው እስቲ አንድ ኮድ እንጨምርበት ሁለት ቁጥሮችን እስቲ እንደምር x = 5 አልኩኝ y = 10 አላለው በመቀጠል ሁለቱን እንዲደምርልኝ z = x + y እና ፕሪንት እና ዲስፕሌይ ሁለቱ ድምሮች ለማንሳት ይቻላል ለዜድ ስለሰጠውኝ ብራኬት ውስጥ ዜድ ብቻ እንላለን ማለት ነው ደብል ኮት ካደረግነው ዜድ ብቻ ነው yes በዚህ መልኩ 15 ሆኖ ይወጣልናል ማለት ነው ይደምርናል ማለት ነው እስቲ ትንሽ ኮድ እንጨምርበት ፕሪንት የሚለው ደብል ኮት እንነካና the sum of x and y ብለን is ይሄው በዚህ መልኩ ኮማ y z ብለን በዚህ መልኩ እናደርጋለን ከተመቻችሁ ላይክ ኮፒ ሊንክ አድርጉት መልካም ጊዜ መልካም የፕሮግራሚንግ ጊዜ ባይ